ሰላም ጤና ይስጥልኝ ውድ አቢሲናቴክ ቤተሰቦች በእያላችሁ በሰላማችሁ ይብዛ አሽኒን ካቢሲናቴክ ዩቲዩብ ቻናል ዛሬም እንደተለመደው ባሪፍ መረጃ ተገናኝተናል በተለይ ከርሱ እንደምትመለከቱ ዛሬ የተለያዩ አፕሊኬሽኖችን እንዲሁም ጌሞችን ከፕላይ ስቶር ላይ አጫጭ እንዴት እንደምጭኑ አሳያችኋለሁ በተለይ FIFA 2001 እንዲሁም PES 2001 እንዲሁም የተለያዩ ጌሞችና አፕሊኬሽኖች ፕላይ ስቶር ላይ ሰርች ሲደረጉ አያመጡ እንዲሁም ኖት ካንትሪ ምናምን ይያሉ ላስቸግራችሁ ዛሬ አሪፍ መፍትሄ ይዤላችሁ መጥቻለሁ መጀመሪያ ግን ለዩቲዩብ ቻናላችን አዳዲስ ሆናችሁ ካላችሁ ሰብስክራይብ የምትሉን በተን በመጫን የዚህን ዩቲዩብ ቻናል ቤተሰብ መቀላቀል ትችላላችሁ እንዲሁም በስተቀኝ ያለችዋን የደወል ምልክት ኦል በማረግ እንደዚህ አይነት አዳዲስ ቴክኖሎጂ መረጃዎች ሲለቀቁ ለእናንተ አስቀድሞ እንዲደርስ ማድረግ ትችላላችሁ ይሄን ቪዲዮ ከወደዳችሁት ላይክ ማድረጋችሁንም በዛው እንዳይረሳ ሐሳብ አስተያየት ጥያቄ ካላችሁ በኮሜንት ስር አስቀምጡልኝ በተቻለኝ አቅም ለመለስ ሞክራለሁ ቀጥታ ወደ ጉዳያችን ለምሳሌ አክል ቀደም እንደነገርኳችሁ FIFA 2001 እና PES 2001 Google Play Store ላይ ሲሰርች አርግተ እኔ ለምሳሌ እንደሚመጣና እንደማይመጣ ቼክ አድርጌ ላሳያችሁ ሰርች ባሩ ላይ FIFA 2001 ብዬ ሰርች ላርክ FIFA 2001 ብዬ ሰርች አረግና እንደሚኖርና እንደማይኖር ቼክ አድርጌ ለእናንተ ለማሳየት አክል ነው ወይም PES 2001 ብላችሁ ሰርች ማድረግ ትችላላችሁ ለምትመለከቱት እንግዲህ አያመጣላችሁ እናንተም በዚህ አይነት መልኩ ማያመጣላችሁ አሁን ደግሞ ሲ PES እንትነ FIFA 2001 ብለን ሰርች እናደርጋለን እንዲሁም እናንተ እንብ ያላችሁንም ጌሞች እንግዲህ ሰርች ስታደርጉ አያመጣላችሁ እንግዲህ መፍትሄውን በኋላ የምንመለከት ይሆናል ለምሳሌ አክል እዚች ጋር FIFA 2001 ብዬ ሰርች አደርጋለሁ FIFA 2001 ፉትቦል ጌም ብዬ ሰርች ሳደርግ እንደምትመለከቱት አያመጣም ኖርማሉን ጌም አያመጣልንም እንደምትመለከቱት ነው እንግዲህ ለዚህ መፍትሄ እንግዲህ ምን እናደርጋለን ቀጥታ ሴቲንግ ላይ እንገባለን ከዚህ ከጉግል ፕሌይ ስቶር ላይ እንወጣና ሴቲንግ ላይ እንገባለን ይህን ቪዲዮ ከወደዳችሁት እንግዲህ ላይክ ማድረጋችሁንም በዛው እንዳይረሳ ሴቲንግ ላይ እንገባና እዚች ጋር አፕስ የምትላለች እሷን አንዴ ክሊክ እናደርጋታለን እናንተ ጋር አፕ ማናጀርም ሊል ይችላል ለስልካችሁ አይነት ሴቲንግ ነው የሚለያየው እናንተ ብቻ አፕስ የሚል ወይም አፕሊኬሽን ማናጀር የሚል ትፈልጋላችሁ ከዛ በኋላ ሎድ አድርጎ ያሉት ስልካችን ላይ ያሉትን አፕሊኬሽኖች ደርድሮ እስኪያመጣልን ድረስ ትንሽ እንጠብቃለን ከዛ በዚህ አይነት መልኩ ያመጣላችሁ ስልካችሁ ላይ ያሉትን አፕሊኬሽኖች Google Play Store የሚል እንፈልጋለን Google Play Store የሚል እንፈልጋለን ለምትመለከቱት ስጭካ መጥቶልኛል Google Play Store የሚል እሱን አንዴ ክሊክ አረጋውና Google Play Store የሚለውን አንዴ ክሊክ አረጋዋለሁ ከዛ ስቶሬጅ የሚል አለ ስጭካ ስቶሬጅ የምትለው አንዴ ክሊክ እናረጋታለን ከዛ በኋላ ክሬት ዳታ የምትለውን አንዴ ክሊክ አርግተን ስጭካ ዲሊት የምትላለች እሷን አንዴ ክሊክ እናረጋታለን ከዛ በኋላ ወደ ኋላ እንመለሳለን ወደ ኋላ ከተመለሰን በኋላ አንድ አፕሊኬሽን ያስፈልገናል VPN አንዴ ፈልጋችሁትን VPN ማብራት ትችላላችሁ እኔ ትርቦ VPN ነው የምጠቀመው እሱን ከፍተዋለሁ የነን አፕሊኬሽን እንግዲህ ከፕላይ ስቶር ላይ ማውረድ ትችላላችሁ ከፈልጋችሁ ከቴሌግራም ቻናላችን አውርዳችሁ መጠቀም ትችላላችሁ ግን ይሄ ትርቦ VPN አሪፍ የሆነ VPN ነው ይሄን ብትጠቀሙ ሪኮመንድ አደርጋችኋለሁ የነን አፕሊኬሽን ትከፍቱታላችሁ ከዛ በኋላ ኮኔክት ታደርጋላችሁ ሀገር ቀይራችሁ ከፈልጋችሁትን አሜሪካም ጀርመኒውን ከፈልጋችሁትን አንድ ሀገር ተመርጡና ኮኔክት ትሉታላችሁ እንደምትመለከቱት ለኔ ኮኔክት ያደርግልኝ ነው ኮኔክት እስኪሆን ድረስ ትንሽ እንጠብቃለን ዋው እንደምትመለከቱት ኮኔክት ሆኖልኛል ለኔ ዩናይትድ ኪንግደም ነው ኮኔክት ያደረገልኝ እናንተ ፈልጋችሁት ሀገር ኮኔክት ማድረግ ትችላላችሁ VPNውን ከዛ በኋላ ቀጥታ አመን እናደርጋለን ወደ ፕላይ ስቶር እንገባለን ተመልሰን VPNውን ኮኔክት ካደረግልን በኋላ ፕላይ ስቶር ላይ እንገባና ቀደም እንግዲህ እንብ ያሉትን ጌሞች የሚሆን እናንተን እንብ ያሉትን አፕሊኬሽኖች በቀላሉ በዚህ አይነት መልኩ ገዚ ፕላይ ስቶር ላይ ገብታችሁ አሁን ባሳያችሁ መሰረት ፕላይ ስቶር ላይ ገብታችሁ ሰርች ማድረግ ትችላላችሁ VPN ካበራችሁ በኋላ ፕላይ ስቶር ሴቲንግ ላይ ገብታችሁ ክሊር ዳታ ካረጋችሁ በኋላ ከተመለሳችሁ ፕላይ ስቶር ላይ ትገባላችሁ እንደምትመለከቱት በዚህ አይነት መልኩ ያመጣላችኋል ሰርች ባሩ ላይ አሁን ሰርች ፈልጋችሁትን ጌሞችን ይሁን አፕሊኬሽኖችን ሰርች ማድረግ ትችላላችሁ ለምሳሌ እኔ FIFA 2001 ሰርች አድርጌ ላሳያችሁ ዋው እንደምትመለከቱት ቀጥታ አንደኛ ላይ ነው ያመጣልኝ እንደምትመለከቱት FIFA 2001ን አምጥቶልኛል በዚህ አይነት መልኩ እንግዲህ ኢንስቶል አድርጋችሁ ፈልጋችሁትን ጌሞችን መጠቀም ትችላላችሁ እንግዲህ ይሄ ሜተድ በጣም አሪፍ የተባለ ሜተድ ነው ፈልጋችሁትን አፕሊኬሽኖች እንዲሁም መጻፍቶችን VPN ካበራችሁ በኋላ ፈልጋችሁትን አይነት ፕላይ ስቶር ላይ ያጣችሁትን ሁሉንም አፕሊኬሽን ማግኘት ትችላላችሁ
አሁን ደግሞ ሁለተኛውን PS 2001ን ሰርች አርግተን ቼክ እናርገው። አሁንም ፕሌይ ስቶር ላይ ከገባችሁ በኋላ አንተን PS 2001 ብላችሁ ሰርች ታደርጋላችሁ። የሆነ ለእናንተ ለማሳየት ያክል ነው፣ ብዙዎቻችሁ ጥያቄ መሰረት FIFA 2001 እና PS 2001 ነው አልመጣም ያለው። እሱ ለማሳየት ያክል ነው። እኔ ለምሳሌ እዚህ ጋር እንደምትመለከቱት PS 2001ንም ቀጥታ አምጥቶልኛል። እንግዲህ እናንተም በዚህ አይነት መልኩ የፈለጋችሁትን ጌሞችን ጎግል ፕሌይ ስቶር ላይ ሰርች አርግታችሁ ያጣችሁትን አፕሊኬሽኖች የተለያዩ አፕሊኬሽኖችን በዚህ አይነት መልኩ ማግኘት ትችላላችሁ ማለት ነው። እንግዲህ ለዛሬ ይዘላችሁ የመጣነው ቪዲዮ ይሄንን ይመስላል። ኮድዳችሁት እንግዲህ ላይክ ማድረጋችሁን በዛው እንዳይረሳ። የዩቲዩብ ቻናላችን ደግሞ አዳዲስ ሆናችሁ ካላችሁ ሰብስክራይብ በማረግ የዚህን ዩቲዩብ ቻናል ቤተሰብ መቀላቀል ትችላላችሁ። ሐሳብ አስተያየት ጥያቄ ካላችሁ ኮሜንት ስራ አስቀምጡልኝ፣ በተቻለኝ አቅም ለመለስ እሞክራለሁ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካም ሳምንት ይሁንላችሁ። ቻው ቻው፣ ባይ ባይ።